ሰላም ጤና ይስጥልኝ ውድ የኤቲኤን ቲቪ ተከታታዮቻችን፣ ዛሬ ከጎኔ አንድ ወጣት ይገኛል። ይህ ወጣት እንግዲህ ለብዙ የኩላሊት ህመምተኞች እና የስኳር ህመምተኞች ነፃ የታክሲ አገልግሎት በመስጠት ይታወቃል። እንግዲህ ከእሱ ጋር ትንሽ ቆይታ ይኖረናል። አብራችሁን ቆዩ። ራስን በማስተዋወቅ ትጀምርልን እና ለዚህ ኢንተርቪው ፈቃደኛ ስለሆንክ በጣም እናመሰግናለን። እኔም አመሰግናለሁ እንግዳችሁ ስላደረጋችሁኝ ማለት ነው። ስሜ በላይ መንገሻ ይባላል ማለት ነው። የምኖርበት ንፋስ ስልክ ላፍሶ ላይ ብስራተ ገብርኤል አካባቢ ነው እና ከዛ በተረፈ በዚህ ህመም እየተሰቃዩ ላሉ ሰዎች የትራንስፖርት ነፃ የትራንስፖርት አገልግሎት በመስጠት ላይ ይገኛለሁ ማለት ነው። በጣም አሪፍ። መቼ ነው ይህንን አገልግሎት የጀመርከው? አሁን አንድ ሁለት ወር ምናምን ሊሆነኝ ነው ማለት ነው። የት አካባቢ ነው በብዛት ማለት? እዛ በቀየ ቦታው ማለት ነው። እዚህ ቦታ ምትሄ የለም ማለት ሲደውሉልኝ ሄጄ አገለግላቸዋለሁ ማለት ነው። ለሚደውሉልኝ አካባቢ ማለት አዲስ አበባ ክልል ላይ በሆነበት ቦታ በሙሉ ማለት ነው። ለዚህ ስራ ምን አነሳሳ? እኔ በፊትም ማለት ውስጤ ነበረ ሀሳቡ ነበረኝ ማለት ነው። በዛ በሰዓቱ ግን ሀሳቡ ቢኖረኝም በዚህ በኩላሊቱ ላይ ሳይሆን በስኳር በሽታ ላይ ማለት ነው። ማለት ከቤተሰብ ውስጥም በስኳር በሽታ ታማሚ አለ ማለት ነው። እናቴ የትራንስፖርት ችግር እስከ ማጋጠም ምናምን ምናምን ነበር የሚያጋጥማት ራሷ ቼክ ለማድረግ በምትሄድበት ሰዓት ማለት ነው። ከዛ ተነስቼ ነው አሁን ደግሞ እድሉንና ማለት ነው መኪናውንም ራሴ ከገዛሁት በኋላ ለምን ሊስ ማለት በቤተሰብ ጋ የነበረውን ችግር ማለት ነው ለሌላ ሰውም የማገልገል ሀሳቡ መጣል ማለት ነው። በዛ ነው እያገለገል ማሰቡ። በእርግጥ በጣም ትንሽ እንትን ይላል፣ ይከብዳል። ብዙ ሰዎች አሁን እንደዚህ ነፃ አገልግሎት ለመስጠት ምናምን አይነሳሱም እና ይህንን ሀሳብ ስታስብ ምን አይነት ገጠመኞች ገጥመውሃል? ማለት መጥፎም ሊሆን ይችላል፣ የሚያበረታቱም ሰዎች ምን ያህል ነበሩ? እኔ በመጥፎ ጎኑ ምንም መጥፎ የገጠመኝ ነገር የለም። ግን ከማበረታታት አንጻር እኔ ድሮ በማገለግልበት በሚኒቴሪ ቤት በወታደር ቤት ማለት ነው የሚያቆኝ ሰዎች ሁላ ከደብረ ዘይት አየር ኃይል ምናምን እየደወሉ ምስጋናቸው የሚገልጹልኝ አሉ፣ ከውጭ ጭምር ማለት ነው። ማለት ጥሩ በጎ ጎኑ ነው አስተያየት እየተሰጠኝ ያለ ማለት ነው። ያ ደግሞ እኔ ስራውን እንድገፋበት እያደረገኝ ካሉ ነገሮች አንዱ ነው ማለት ነው። ከሰዎች ጋር ስራውን ለመስራት አታስብም? አሁን እየደወሉ ማለት ነው በእንደዚህ አይነት ፍላጎት ውስጥ ለማገልገል የሚፈልጉ ልጆች አሉ እና ከነሱ ጋር አሁን በእርግጥ በጣም ብዙ ስልክ ስለሚደወል ማለት በእኔ ብቻ ተይዞ ሊሰራ የሚችል ነገር አይደለም ካለው ኢኮኖሚያዊ እንትን ማለት ነው። ስለዚህ አሁን አንድ የተወሰኑ ልጆች ደውለው አሁን እንደዚህ አይነት ስራ ለማገልገል ሀሳብ ያላቸው ልጆች አሉ ማለት ነው። ከእነሱ ጋር እንደ ማህበር አድርገን ማለት ነው ለሚቀርበን ለእኔ ለሚቀርበኝ ቦታ እኔ እሰራለሁ፣ እነሱ ለሚቀርባቸው ቦታ እነሱ ሊሰሩ ኦልሞስት ቀጠሮ ላይ ነው አብሮ ለመስራት ማለት ነው። እና እንደ ማህበር አድርገን ብዙም ጉዳት አይኖረውም። አሁን በአንድ ሰው ብቻ ማለት ነው በቀን አራት ሰው ምናምን የምታደርሽ ከሆነ ማለት ነው ወጪው ብዙ ነው የሚሆነው ከኔ አቅም ጋር ማለት ነው። ካለኝ ቤተሰብ አስተዳዳሪ ነኝ ራሴ ማለት ነው። በእርግጥ አሉ በምን እንደግፍ ምናምን የሚሉ ሰዎች አሉ እየደወሉልኝ ማለት ነው። ግን ያን ደግሞ ይሄኛውን አግዙኝ ለማለት ማለት ነው ይህ ከገንዘብ ጋር የሚነካካ ነገር ስለሚሆንብኝ እንደ ማህበር ሲሆን ግን ማለት ነው አብረን በምናረገው የቤንዝል ወጪ ተደርጎ ምናምን የምንሰራበት አጋጣሚ ሊፈጠር ይችላል ማለት ነው። እና በዚህ አይነት መልኩ ነው እያገለገልኩ ያለው። አሁን የምልህ ከባድ ነው። ስፔሻሊ ቤተሰብ ካለ ሌላ አንተ የምታስተዳድራቸው ሌሎች ደግሞ ሰዎች በስራ አሉ እና ስራ ቅድም ስንጫወት እንደነገርከኝ ድለላ ነው እና ማለት አይከብድም ወይ? ያለህ ገቢ ምናልባት ያን ያህልም ላይሆን ይችላል። የነዳጁን ችለህ
ፕላስ ጉልበት አለ እነዚህ እነዚህ ነገሮችን እንዴት ነው አንተ ሃንድል አርገ ለመቀጠል ያሰብከው እስከ መቼ ነው ማለት አሁን ባለው ኢኮኖሚያዊ ሁኔታ ብዙ የሚያስገፋም አይደለም ግን አሁን እንዳልኩሽ በዚህ በማህበር ከሆነ እውነቱም ቤተሰብ አለኝ እንድታስተዳደሪው የምታስተምሪው ልጆች ምናምን ይኖራሉ ማለት ነው። ስለዚህ ከዛ ከዛ ላይ ይከብዳል። የኔ ስራ ደግሞ ድለላ ነው። በእርግጥ ከስራው ጋር የሚጋጭብኝ ነገር ከዚህ ከአገልግሎቱ ጋር የሚጋጭብኝ ነገርም የለም ማለት ነው። ግን በኢኮኖሚያዊ እንትን ተጽዕኖ አሉ። አሁን በዚህ ልክፋ ለብቼ ብዬ በባስም ማለት ነው ኦልሞስት ካሁን በኋላ አንድ ወርም ላልሰራ ይችላሉ ባለው እንትን ማለት ነው። ግን ያው እግዚአብሔር ሲያደርግልሽ አንቺም ደግሞ ለሰው ብታደርጊ ከሚል አንጻር ነው ወደዚህ ነገር ውስጥ እንትን የገባ ነው። ደግሞ እግዚአብሔር ካለ ማለት ነው ላታጭው ትችያለሽ። ሁሌም በዚሁ ልቀጥልበት እችላለሁ ካገኘውም ማለት ነው። እሱማ ጥሩ ነገር ስናደርግ በእርግጥ ልክ ነው። እንዴት ነው ቤተሰቦች ምን አይነት ምልከታ ወይም ደግሞ ሀሳብ ይሰጡሃል? የእነሱ ፊድባክ ምንድን ነው? ባለቤት ልጆች ሊሆኑ ይችላሉ። እኔ ማለት መልካም አገልግሎት እንደሆነ ነው ማለት የምናወራው ከቤተሰቦች ጋር ማለት ነው። ያው ቤተሰቤ ውስጥም አለ የስኳር በሽተኛ ማለት ነው እናቴ ማለት ነው። ከዛም አንጻር የሚሰጠኝ የማበረታታት እንጂ ማለት ነው ሌላ ነገር የለውም። ሀሳብን ይደግፋሉ ማለት ነው። እስካሁን ለምን ያህል ሰዎች ይህን አገልግሎት ሰጥተሃል? ያው ብዙ አሁን በቀን አራት ሰው ምናምን ነው እያደረኩ ያለው። ይበዛ ነው ቢያንስ? አይ ብዙም አይደወልልሻል። ምክንያቱም እኔ ደግሞ በራሴ የራሴ የሆነ ነገር አሁን ለምሳሌ ከጠዋት ጀምሮ 11 ሰዓት እና 10 ሰዓት የሚደውሉልኝ ሰዎች አሉ። ሌሊት ማለት ነው። ሌሊት ደግሞ አሁን ጊዜውን ካለው ከጊዜው አንጻር ጋር ማለት የሚጠሩሽ አካባቢ ላይ ሄደሽ ለማገልገል ይከብዳል። ማለት የማንንም ስልክ የምታውቂው ስልክ አይደለም የሚደወልልሽ ምናምን። ከዛ አንጻር አልሄድም ሌሊት ላይ ማለት ነው። ከጠዋቱ አንድ ሰዓት ጀምሮ ግን ማለት ነው ሲደወልልኝ እስከ 9 ሰዓት ሰርቪስ አገልግሎት ስለምሰጥ ማለት ነው። እስከ 9 ሰዓት ባለው እና ከ9 ሰዓት በኋላ ደግሞ ሰርቪስ አገልግሎቱን ከጨረስኩ በኋላ ያሉ ሰዎች ሲደውሉልኝ ሄጄ አገለግላቸዋለሁ ማለት ነው። ይችኛዋን አሁን ያስካተን መኪና ለዚህ ሰርቪስ ብለን የገዛኸው አይደለም? መጀመሪያም ሌላ እንትን ነበረ የነበረኝ። ስገዛው መኪና እንደ ማንኛውም ሰው በቃ የራሴን ስራ ታክሲ አረጌ ታክሲ ለመስራት ነው የገዙት። ማለት ሌላ ነገርም ስለሌለ ወደፊት የራስሽ የሆነ ገቢ ሊኖረኝም ስለሚገባ ማለት ነው። ከዛ አጋጣሚ ካሉት ነገሮች ጋር አንጻር ደግሞ ማለት ነው የታክሲ ቅብ አገልግሎትም ስለተከለከለ ዝም ብዬ ቁጭ ብዬ የራሴንም ስራ ማለት ነው እየሰራው ይሄኛውንም አንድ ጎን ለጎን አየይዤ ብሰራበት ብዬ ነው የገዛሁት ማለት ነው እንጂ እንደ መጀመሪያው ለዚህ ስራ ብዬ አይደለም የገዛሁትም ማለት ነው። ለራሴ አገልግሎት ለራሴ ነበር የገዛው። ከዛ ወደ ሰርቪስ ቀየርከው ማለት ነው። በጣም አሪፍ። ብዙ አካባቢዎች ላይ ይሄድክ ትሰራለህ ማለት? አሁን አንተ የምትኖርበት አካባቢ ላይ ላሉት ሰዎች ብቻ አይደለም ማለት ነው አገልግሎቱን የምትሰጠው? የትም ይደውሉ የትም ሄደ ትሰራለህ? ሰዓቱ አዲስ አበባ ውስጥ ሆኖ አሁን ከአንፎ ከገላን ምናምን ይደውሉልኛል። ገላን ኮንዶሚኒየም ማለት ነው። ዛሬ ግዴ ታርቻለሁ ማለት የመሰልቸት ስሜት ምናምን አይፈጠርብኝ? አይ አይፈጠርብኝም ማለት እኔ ራሱ ከደከመኝ አንዴ እኔን መኪና የሚነዳልኝ ልጅ አለ ማለት ነው። እኔ የስራ የሆነ በስራ ጫና እንኳን ብቀር እሱ ልቆዋል ወይ ዱ ያደርታቸዋል ማለት ነው። ጓደኛዬ እንደዛ ነው አሁን እየሰራሁ ያለው። አሁን በዋናነት ይሄን አገልግሎት የምትሰጠው ለተቸገሩ ሰዎች ነው? እንደተቸገሩ በምንድን ነው የምትለየው? ማለት የሰዎችን ስታተስ እንትናቸውን አቅማቸውን እንዴት ልታቅም ወይም ልትለይ ትችላለህ? አቅማቸውን ከመለየት አንጻር አቅማቸውን አለየሁም ማለት ነው። ዝም ብለህ ነው ይደወልልኛል፣ ሂጅ አገለግላቸዋለሁ። እኔ የማየውም ነገርም ይኖራል። እንደገና ደግሞ አብረውኝ የሚሰሩ ነርሶች ምናምን አሉ ማለት ነው። ጳውሎስ ብትሄጂ ጳውሎስ
የምንደዋወል ልጅ አለች፣ ነርስ አለች ማለት ነው። ተገና ወልድ ወደ አየር ጤና አካባቢም አለ ሆስፒታል ማለት ነው። እዛም በጣም የባሰባቸው ሰዎች አሉ። ናና ስቲል አሁን ስንመጣ ወደዚህ የመጣው ማለት ነው ደውላልኝ ነበረ ማለት ነው። ምንም አይነት ገቢ የሌላቸው ሰዎች አሉ በየቀኑ ትደውልልኛለች ማለት ነው። ስደውልልኝ የባሰባቸው ኖርማል ታክሲ ይዘው የሚሄዱ ሰዎች አሉ። በእርግጥ ይከብዳል ታጥቦ ሲወጡ ማለት ነው። በጣም ደግሞ የመንቀሳቀስ እንትናቸው ጉልበታቸውን ጨርሶ ነው የሚወጡት ማለት ነው። በዛ ሰዓት ላይ በቃ መሄድ አይችሉም። በኖርማል ትራንስፖርት ነው የሚጠቀሙት። እንደዚህ ሰዎች ብትረዳ ምናምን ብላ ስደውልልኝ ይሄዳላሉ ማለት ነው። እንደዛ ነው እየሰራን ያለ ነው ማለት ነው። በብዛት አንተ ጋር የሚመጡት የኩላሊት ህመምተኞች መሆኑ የስኳር ህመምተኞች በየትኛው እድሜ ክልል ላይ ያሉ ናቸው? ወጣት ናቸው ወይስ አዛውንት? ወጣትም አለ ማለት ነው። እኔ እንደውም የሚያጋጥሙኝ ደግሞ ትልልቅ ሰዎች ናቸው አብዛኛውም ማለት ነው። ይመጣሉ ኖርማል ከነሱ ጋር ያሉ ሰዎች ጋር የምንኖረው ማለት ነው። ያው ከበሽታው ጋር በተያያዘ ምናምን ያለውን ነገር ማለት ነው። መናገር እንኳን የማይችሉ ሰዎች አሉ ማለት አሁን ብታወሪያቸው የሚያወሩ ሰዎች ማለት ነው። እና ትልልቅ ሰዎች ናቸው እኔ እያጋጠሙኝ ያሉት ማለት ነው። አሁን ኖርማሊ ዛሬ ያደረስኳቸው እና አሁን ቅዳሜ ነገም ማለት ነው ነገም ማደረሳቸው ሁለት ወጣት ልጆች አሉ። ይሄ በሀያዎች ውስጥ ምናምን ያለ ማለት ነው። አገልግሎት ስትሰጥ ለምሳሌ በሳምንት ሶስቴ ሊሄዱ ይችላሉ። ሶስት ቀኑን አንተ ነው የምታገለግላቸው ማለት ነው? አይደለም። አሁን ለምሳሌ አብዛኞቹ የሚደውሉ ሲሄዱ ይሄዳሉ። ምንም መመለሱ አብዛኞቹ የሚከብዳቸው መመለሱ ነው ማለት ነው። መመለሱ ደግሞ አሁን እኔ አድርሼ ልመለስ ቤት የሚሆን ነገርም አይደለም ማለት ነው። ቢያንስ ከሶስት ሰዓት ተኩል እስከ አራት ሰዓት ይፈጃል እጥበቱ ማለት ነው። ስለዚህ ያንን ያህል ሰዓት ደግሞ እኔ ቁጭ ብዬ ማለት ነው በጣም አልጠብቅም። አብዛኞቹ ሲጨርሱ ነው የሚደውሉልኝ ማለት ነው። እዛ ነርሶችም ሲደውሉልኝ በቃ እና ይህን ያህል ደቂቃ ነው የቀራቸው ማለት ነው። አንተ እስከምትደርስ ይጨርሳሉ ይሉኛል፣ ይሄድላቸዋሉ ማለት ነው። በሌላ በኩል ደግሞ አሁን ይህን ነገር የማሳደግ ሀሳብ አለ ወደ ማህበር ቀይሮ ብዙ ወጣቶች አብራችሁ ሆናችሁ ብዙ አገልግሎት መስጠት መቻለ። አንደኛ አንተም ላይ ያለው ሎድ ይቀንሳል፣ ሁለተኛ ሌሎችንም ለጥሩ ምግባር ወይም ደግሞ ለበጎ አድራጎት ማነሳሳት ይሆናል ማለት ነው። ከዚህ ውጪ አንተ እንደ ተጨማሪ ባደርገው ብለህ የምታስበው እቅድ አለ? አሁን እኛ ማለት ከተነጋገርነው አብሮ ሊሰሩ ፍላጎት ያላቸው ልጆች አሉ እንደገለጽኩልሽ ማለት ነው። ከዚህ ከሳሪስ አካባቢ ምናምን የደወሉ ልጆች አሉ እና አሁን ከነሱ ጋር ቀጠሮ ላይ ነን ተገናኝቶ ማለት ነው። እንደ ማህበር አድርጎ እነሱም የመስራት ፍላጎታቸው ያለው በስኳር በሽታና በኩላሊት ኬዝ ላይ ላሉ ሰዎች አገልግሎት የመስጠት ነው። ስለዚህ አሁን ልክ እንደነዚህ ልጆች አሁን አብሮ ሊሰሩ እንደፈለጉት አይነት ወጣቶች ማለት ነው በየአካባቢው አይጠፋም ብዬ ነው የማስበው። ስለዚህ እኛ እንደ ህብረት እንደ ማህበር አድርገ ነው ማለት ነው። ቢያንስ እኮ እያንዳንዱ ክፍለ ከተማ ላይ ማለት ነው አንዳንድ ሰው ቢኖር የየራሱንም ሊሰራ ይችላል ማለት ነው። እንደ ማህበር አድርገ ነው በእንደዚህ አይነት ስራ ላይ ነው መስራት የፈለግ ነው። አሁን ተነጋግረን ማለት እነሱ ፍላጎቱ ካላቸው እኔም ፍላጎቱ ካለኝ ማለት ነው ሌላ ሰዎችንም ጨምረን የምናገለግልበትን መንገድ ነው እየፈጠረን ያለ ነው መፍጠር የምንፈልገው ማለት ነው እንጂ አሁን ባለው ኮንዲሽን ለመስራት ይከብዳል። ምክንያቱም ማለት ነው በቀን አራት ሰው ብታመላለሽ ማለት ነው በጣም ሩቅ ነው የሚደወለልኝ ስልክ ማለት ነው። ስለዚህ ከተደወለልኝ ደግሞ ይሄዳል። ብዙ ወጪ ነው ቤንዘላለ ምናምን አለ ከዛ አንጻር ግን እንደ ማህበር ብትሆኝ ማለት ነው ማህበር ታደርጊውና ከራሳችን ቢሆን የሆነ ነገር እያዋጣን ሌላም ማህበረሰቡ እንዲረዳን አድርገን ማለት ነው የቤንዝል ወጪው የሚሸፈንበትና እኛም አገልግሎት የምንሰጥበትን ሁኔታ እያሰፋን ብንሄድ
እንደዛ ነው። ካንተ ጋር ምን ያህል ወጣቶች አሁን አብሮ ይሰራሉ? አሁን እንግዲህ አንድ 3 አንድ እዚህ መከኒስ አካባቢ ራይድ ይሰራል። በትርፍ ጊዜው ደግሞ እንዲናንተ እንደኔ የሚያገለግል ልጅ አለ ማለት ነው። ስለዚህ እሱ አለ። አሁን እነዚህ ደግሞ አሉ። አሁን የደወሉልኝ እንግዲህ ቁጥራቸው 3 ነው። እነዛው ማለት የደወሉት 3 ጓደኛ ማለት ከነሱ ጋር ሆነን እኛ ሁለታችን ተጨምረን 5 ነው ብለን ከዛ ወንዶች ናችሁ? አምስታችሁ ወንዶች ናችሁ? አዎ። ከዛ እያሰፋን እንሄዳለን ማለት ነው። እንደዛ ነው ሰዎች። እስኪ አሁን ላይክ ብዙ ሰዎች ነው የምታገኘው? ከብዙ ሰዎች ጋር ነው ስራው ደግሞ የምትሰራው ማለት ታካሚዎቹ አስተማሚ ይመጣልና በጣም ምስኪ የሚያዝናና ወይም ደግሞ ያስደነገጠኝ ገጠመኛል ለብለን ታስበው ካለ? እኔ ማለት ያስደነገጠኝም የለም ማለት እዛ ጋር የምትሄደው ነገር ማለት ነው ያስደነግጣል ያሳዝናል ማለት ነው። ማለት እኔ እንደዚህ በደንብ እንደውም የሚያወራ ሰውም ገጥሞኝ አይቀም ከተማሪዎች ማለት ነው። አብዛኞቹ መመለስ ስራ ስለሆነ ደግሞ ሆኖ የሚወጡት ከዛም አንጻር ማለት ነው ከአብሮ ከአስተማሚዎቹ ጋር ነው በቃ ያወራን እና ምን ሄደው ማለት ስለ በሽታው በቃ በሽታው በምን አይነት መንገድ አስከፊ እንደሆነ አብዛኛው ሰው ከመጠጥ ጋር ምናምን እንደሚያይ አያይዞ በሽታው ሊመጣ ይችላል ብሎ የሚገምት ብዙ ሰዎች አሉ ሲነግሩሽ ማለት ነው። ግን ስፖርተኛ ሆኖ አሁን ትናንት ያደረስኩት አንድ መካከለኛ እድሜ ላይ ያለ ሰው ማለት ነው ከዚህ አይነት ነገር ጋር ግንኙነት ሳይኖረው ግን በበሽታው ተጠቂ ነው። አንዳንዴ በምን እንደምታውቅ እኮ አሁን ይነግሩሻል ማለት ነው። መጀመሪያ ስንሄድ ውሃ ጠጣ ነው ውሃ ጠጣበት ምንድን ነው ጠጠር ነው ምናምን ነው እውነትም ጉዳት አያመጣም ብሎ ነው ሰው የሚያስበው እና ውሃ እየጠጣ ምናምን ይቀመጥ። ግን አሁን ሁለቱንም ኩላሊቱን በእንደዚህ አይነት ኬዝ ላይ ያለ ሁለቱን ዳሜጅ የሆነበት አሁን ትናንትና ሲነግሩኝ ከነበረው ጋር ማለት ነው እንደዚህ አይነት ነገሮች እየተከሰቱ ያሉ ያስደነግጣል። አሁን በአብዛኛው እኛ ሀገር ውስጥ ያው ድሮም ነበረ፣ ግን አሁን ደግሞ በጣም የምንሰማው እና በደንብ ሚዲያውንም የተቆጣጠረው የኩላሊት ህመምተኛ መብዛቱ ነው። እና ምን ትላለህ አሁን አንተ ስለዚህ ከምታያቸው ታካሚዎች አንጻር ምናምን ምንድን ነው የሚሰማው? እኔ አሁን የምነግርሽ ነገር ማለት ነው ይህን ነገር አገልግሎቱን እሰጣለሁ ብዬ ሲጀምር ማለት ነው ይህን ያህል ታማሚ ይኖራል ብዬ ገምቼ አላውቅም ማለት ነው። በቀን ቢያንስ 20 ስልክ ይደወላል እኔ ጋር ማለት ነው። ብዙ በሽተኛ እንዳለ ነው የምትረጂው ከክፍለ ሀገር ሁላ ማለት ነው ይደውልልሽ እና ማለት እዚህ መጥቶ የምታከም አቅም የሌላቸው ሰዎች ምንድን ነው ልትረዳ ነው የምችለው? ለሊት ደውሎ ከምንድን ነው ከቤኒሻንጉል ማለት ነው ደውሎ እህቴ ታማሚ ነች እና አዲስ አበባ መጥቼ ላሳክማት እፈልጋለሁ እና በምን አይነት መንገድ ነው ልትረዳ መርዳት የምችለው ምናምን አለ ወንድሟ ማለት ነው። እኔ ልረዳ የምችለው በቃ ትራንስፖርት አገልግሎት ልሰጥ እችላለሁ፣ ከዛ እንኳን የሚበልጥ ነገር ላረግም አልችልም ትክክልም ማለት ነው አቅሙም ስለሌለኝ ማለት ነው። እና ከክፍለ ሀገር ሁላ በቃ ችግር ላይ እንዳሉ ማለት ነው መጥቶ የመታከም እንኳን አብዛኛው እኛ ሀገር ምንድን ነው ያለው ማለት ነው ሰው ይህ ፌመስ የሆኑ ሰዎችን አሁን አርቲስት ምናምን ምናምን ላይ ያለው ርብርብና ማለት ነው ምንም ኖርማሊ መታቀም የማይችሉ ሰዎች ደግሞ ያለ ከድጋፍ አንጻርም ማለት ነው ዝቅተኛ ነው። እንትን ነው ተዋቂ ሰዎችን አብዛኛው ሰው ርብርብ የሚያደርገው እዛ ጋር ማለት ነው። ግን በየአካባቢ ላይ ብዙ መታቀም የማይችሉ ማለት ብዙ ሰዎች እንዳሉ ነው አሁን እኔ ገብቼበት ሰው የተረዳሁት ማለት ነው። እና በእንደዚህ አይነት መንገድ ነው ያለው አሁን መንግስት በዚህ ነገር ቢረዳን ብለህ የምታስበው ነገር አለ ወይስ እንደ ግለሰብ እኔ ራሴ መወጣት እችላለሁ? በቃ አሁን ቅድም እንዳልከው ነው ባለ ምንድነው በማህበር ሆነን መስራቱ ይሻላል ብለህ ታስባለህ ወይስ መንግስት እናንተን እርዳታ ቢያደርግ ኖር አሪፍ ነው? የቱን መንግስት በእንደዚህ አይነት ስራ ላይ ያሉ አሁን ሊሰሩ ያሰቡ ሰዎችን
ያበረታታ ማለት ነው። የተሻለ ነገር ነው። ምክንያቱም ያ ሰውዬ ጊዜውንና ንብረቱን እዛጋ ማለት ነው አገልግሎት ላይ ከዋለ መንግስት ደግሞ የራሱን ነገር አሁን እንደ ማህበር ከሆነ ማለት እንደ ማህበር አድርጎ የተወሰነ ድጋፍ ቢደረግ ለዛ ማህበር ሁሉም ሰው የመስራት ፍላጎቱም ይኖረዋል፣ የማገልገል ፍላጎቱም ይኖረዋል። ግን አሁን ባለው መንገድ አሁን ቀጥል ብትይኝን ያሁን ሁሌም ማለት ነው በቀን አንድ ሰው እንኳን ለብዙ ጊዜያቶች መስራት ሊከብድ ነው። ስለዚህ ግን እንደዚህ አይነት ድጋፍ የምታገኝ ከሆነ ለአንቺ የማይደብርሽም የሚያጨናንቅሽም ነገር የለም። አገልግሎቱ አንደኛ ኮስቱን ሚኒማይዝ ታደርጋለህ፣ ወጪውን እየቀነሰ ወጪ ይቀንሳል። እንደ አንድ ሰው ሁለት 22 ለማድረስ ቢሄድ ቶም 22 አካባቢ ያለ አሁን እኔ ካለሁበት ከብስራተ ገብርኤል ወይ ደግሞ ማመጣቸው ከአየር ጤና እና ከእንትን ሊሆን ይችላል። እዛ ሂጄ ስመለስ ማለት ነው አንዴ ሊሄድ ይችላል ሁለቴም ሂጄ ግን ከዛ በኋላ ያሉትን ደግሞ ማለት ነው አገልግሎቱን መስጠታችን ማለት ነው። በአሁን ባለን ኮንዲሽን እኔ ባለን ኮንዲሽን ማለት ነው ከዛ ጋር ነው ይከብዳል። የመንግስትና ማለት ነው አንዳንድ ሰዎች አሁን እንደዚህ አይነት የማበረታታ ተሳቢ ያላቸው ሰዎች አሉ። እነሱን ለመጠቀም አልሞከርክም? እኔ ማለት ከገንዘብ ጋር የሚነካካ ነገር ስለሚሆንብኝ ማለት ነው እንጂ በምን በኩል እንርዳ ብለው የሚደውሉ ሰዎች አሉ። መልካም መልካም ሰዎች ማለት ነው። በቀን ሁለት ሰው ምናምን ሊደውል ይችላል። ምን እንርዳ ምን እናርገል ከውጭ ሁላ የደወለልኝ እኔ የማውቃቸው ሰዎች አሉ። በምን በኩል እንደግፍ ግን ይሄኛውም ለብቼ እየሰራሁ ያለው ማለት ነው ከእንደዚህ አይነት ግንኙነት ውጭ ሆኜ ነው መስራት ያለብህ። እንደ ማህበር ስትሆኝ አሁን የሚሉሽን ድጋፍም እየጠየቅሽ ማለት ነው አገልግሎቱን ተገልግያለሽ ማለት ነው። እንደዛ ነው አሳቢ ያለው ማለት ነው። ይህን ነገር የለቀቀው በፌስቡክ ድረገጽ ላይ ብቻ ነው? በፌስቡክ ድረገጽ ነው። እኔ ለእኔ ብቻ ጓደኞች ነበር የሚደርሰው ማለት ነው። ወንድም ያለ ደሴ አካባቢ የሚኖር ማለት ነው እና እሱ በተሻለ ሁኔታ አድርጎ ማለት ነው ለቀቀው ብዙ ሰው ጋር እንዲደርስ አድርጎ ማለት ነው። ከዛ በኋላ ነው አሁን ከየክፍለ ሀገሩ የሚደወልበት ምናምን እንትኑ የሚሱ ማለት ነው። ወንድሜ ነው ማለት ነው ያንን ሊያደርግ ይችላል። ወንድምህም አትሊስት ተባብሯል ማለት ነው? ተባብሮኛል። እሺ፣ ማስተላለፍ የምትፈልገው መልእክት ካለ በሱ መስጋ። እኔ ማስተላለፍ የምፈልገው በአገሪቷ ወቅታዊ ሁኔታ ላይ ነው ማለት ነው። ማለት ሁላችንም ሰርተን ተሯሩጠን መግባት የምንችለው አገር ሰላም ሲሆን ነው እና አሁን ካለንበት የአገሪቷ ሁኔታ ማለት ለእኛ ብዙ ትምህርት ቤቶች አሉ፣ ትምህርት ሊሆኑ የሚገቡ ነገሮች ማለት ነው። ለምሳሌ እዚህ እኛ ሀገር ላይ መጥተው በመለመን ላይ የሚገኙ የሌላ ሀገር ዜጎች እዛ መልካም ኑሮ እና መልካም የሆነ ነገር ላይ የነበሩ ሰዎች ናቸው። ስለዚህ እዚህ ጋር መጥተው ልመና ውስጥ የገቡት ሀገራቸው ሰላም ባለመሆኑ ምክንያት ነው። ስለዚህ የእኛም ያ ነገር እንዳይደገምብን እኛ ጋር ማለት ነው ሀገራችን ሰላም የምትሆኑበትን መንገድ በንፈልግ ሁላችንም በየተሰጠን ስራ የሚሆን በየንትን ሀገራችን ሰላም የሚሆንበትን መንገድ ብናመቻች የሚል ሀሳብ ነው ያለኝ። ሀገር ስትሆን ነው ጥሩ አገልግሎት መስጠት የምንችለው። እውነት ነው። ስለዚህ ሀገር ሰላም እንድትሆን ሀገር ሰላም ስትሆን። እሺ፣ በጣም እናመሰግናለን ለነበረን ቆይታ። ፈቃደኛ ሆነህም እዚህ ስለተገኘህ በድጋሚ ከልብ አመሰግናለሁ። ከወጣት በላይ ነጋ የነበረን ቆይታ ይህን ይመስል ነበረ። አብራችን ስለቆያችሁ እያመሰገንን ያኮርግ ላይ ያለን